በጣም ከፍተኛ ገንዘብ የውጣበት ሊግ ሆኗል ተብሏል። የእንግሊዝ ፕሪሚየር ሊግ በክረምቱ የዝውውር መስኮት 1.26 ቢሊዮን ፓውንድ ለአዳዲስ ተጫዋቾች ዝውውር ብቻ ወጪ ማድረጉ ነው ይፋ የተደረገው። ይሄ በጣም ከፍተኛ ገንዘብ ነው። እንደሚታወቀው የኮሮና ቫይረስ ወረርሽኝ መከሰቱን ተከትሎ በ2019-20 የመጨረሻ ሳምንታት የፕሪሚየር ሊግ ጨዋታዎች ደጋፊ ሳይገባ በዝግ ነው ያለ ተመልካች የተካሄደውና ይሄ ደግሞ ክለቦችን ገቢያቸውን የሚቀንስ አጋጣሚ ነው። በዛ ላይ በጣም በርካታ ገቢዎቻቸው ቀንሷል። ከስታዲየም የደጋፊዎች መግቢያ የሚከፈል ክፍያ በተጨማሪ ሌሎች የደጋፊዎች ስቴዲየም አካባቢ በመገኘታቸው ምክንያት የሚያገኙቸው ገቢዎችም በከፍተኛ ሁኔታ ቀንሷል። አንዳንድ ክለቦች ሰራተኞቻቸውን ጭምር ሲቀንሱ እንደነበር እናስታውሳለን። በዚሁ በቫይረሱ ወረርሽኝ መከሰት ምክንያት በአጋጣሚው የፋይናንስ ቀውስ ማለት ነው። ግን የዝውውር መስኮቱ ሲዘጋ ፕሪሚየር ሊጉ 1.26 ቢሊዮን ፓውንድ ለዝውውር ወጪ ማድረጉን የተረጋገጠው ይሄ ደግሞ እንግዲህ በአውሮፓ ቀዳሚው ሊግ አድርጎታል ማለት ነው። እንግዲህ ማንማን ቀዳሚ ሆነ የሚለውን ለመመልከት ቼልሲ በቀዳሚነት ተቀምጧል። የፍራንክ ላምፓርድ ቡድን 231 ሚሊዮን ፓውንድ ወጪ አድርጓል በዚህ የዝውውር መስኮት ማለት ነው። እንደምናስታውሰው እንደ ካይ ሃቨርስ፣ ቲሞ ቨርነር፣ ቤንቺልዌል የመሳሰሉት ጨዋቾች ወደ ቼልሲ እንደተዛወሩ የሚታወስ ነው። ስለዚህ ቼልሲ ከፍተኛ ገንዘብ በመውጣት ቀዳሚው ክለብ ሆኗል። ቀጥሎ የተቀመጠው ማንቸስተር ሲቲ ነው። 141.9 ሚሊዮን ፓውንድ ነው ወጪ ያደረገው። የፔፕ ጓርዲዮላ ማንቸስተር ሲቲም ያው ዝውውሮችን ፈጽሟል። በተለይም ሩበን ዳያዝን ከቤንፊካ ያዛወረበት ገንዘብ ከፍተኛ ነው። ናታን አኬ፣ ፌራን ቶሬስ ወደ ማንቸስተር ሲቲ ተዛወሩ። ሌሎች ከፍተኛ ገንዘብ የወጣባቸው ተጫዋቾች ናቸውና ሁለተኛው ከፍተኛ ገንዘብ ያወጣ ክለብ ሆኗል የፔፕ ጓርዲዮላ ማንቸስተር ሲቲ። ሶስተኛ ላይ ቶተንሃም ተቀምጧል። 85.9 ሚሊዮን ፓውንድ ነው ወጪ ያደረገው። የጆዜ ሞሪኒዮ ቡድን ደግሞ እንደ ሰርጂዮ ራጉሎን እንደዚሁ ደግሞ በአማካይ ክፍል ላይ እንደ ሆይቤ መሳሰሉት ጨዋቾችን አስፈርሟል። ስለዚህ ቶተንሃምም ከፍተኛ ገንዘብ ካወጡት መካከል ሆኗል። አራተኛ ላይ የተቀመጠው ማንቸስተር ዩናይትድ ነው። 84.6 ሚሊዮን ፓውንድ ወጪ ያደረገ ክለብ ሆኗል። እንግዲህ እንደ ሳንቾ አይነት ዝውውሮች ቢሳኩ ደግሞ ቀዳሚው ከሆኑ ክለቦች መካከል አንዱ ሊሆን ይችል ነበረ። ግን ዶኒ ቫን ደ ቤክ፣ አሌክስ ቴሌስ የመሳሰሉት ጨዋቾች ናቸው ወደ ዩናይትድ የተዛወሩት። ስለዚህ በጣም ብዙ ገንዘብ አላውጣ ማለት ነው። አምስተኛ ላይ ሊድስ ዩናይትድ ተቀምጧል። 82.4 ሚሊዮን ፓውንድ ወጪ አድርጓል። አስቶን ቪላ 79.4 ሚሊዮን ፓውንድ፣ አርሰናል 77.4 ሚሊዮን ፓውንድ ወጪ አድርጓል። ከዚህ ዝውውር መካከል ከፍተኛውን የሚወስደው የቶማስ ፓርቴ ዝውውር ነው። በመጨረሻው ሰዓት ሚኬል አርቴታና አርሰናል ሳይጠበቅ የፓርቴን ዝውውር መፈጸማቸው የዝውውር ወጪያቸውን ከፍ ያደረገው ሆኗል። ወልቭስ 73.6 ሚሊዮን ፓውንድ ወጪ አድርጓል። ሊቨርፑል 9ኛ ላይ ተቀምጧል። 72.5 ሚሊዮን ፓውንድ ነው ወጪ ያደረገው ሊቨርፑል። እንደ ቲያጎ አልካንትራ፣ ዲዮጎ ጆታ አይነት ተጫዋቾችን የረን ክሎፕ ማስፈረማቸውን እናስታውሳለን። የካርሎ አንቸሎቲ ቡድን ኤቨርተን ደግሞ 62.5 ሚሊዮን ፓውንድ በማውጣት 10ኛ ላይ ተቀምጧል። ሌሎች የመጨረሻዎቹን ደረጃዎችን ያዙ ክለቦችን ለመጠቆም ክሪስታል ፓላስ 16 ሚሊዮን ፓውንድ ብቻ ነው ያወጣው፣ 18ኛ ላይ ተቀምጧል። ብራይተን ሆቭ አልቢየን 6.3 ሚሊዮን ፓውንድ ብቻ ነው ወጪ ያደረገው። የሾንዳይቹ በርንሌይ 20ኛ ደረጃ ላይ ተቀምጧል። 1 ሚሊዮን ፓውንድ ብቻ ነው ለዝውውር ያወጡት። በጣም ትንሽ ገንዘብ ያወጣው ክለብ በርንሌይ ሆኗል ማለት ነው። ስለዚህ በአጠቃላይ ፕሪሚየር ሊጉ 1.26 ቢሊዮን ፓውንድ ወጪ አድርጓል። በፕሪሚየር ሊጉ ከፍተኛ ገንዘብ የወጣባቸው አምስት ተጫዋቾች ዝርዝርም ይፋ ሆኗል። ካይ ሃቨርስ ከባየር ሌቨርኩሰን ወደ ቼልሲ ሲዛወር 72 ሚሊዮን ፓውንድ ነው ወጪ ተደረገበት። ሩበን ዲያዝ ወደ ማንቸስተር ሲቲ ሲዛወር 61.2 ሚሊዮን ፓውንድ ወጪ ተደረገበት። ሁለተኛው ከፍተኛ ገንዘብ የወጣበት የፕሪሚየር ሊጉ ተጫዋች ሆኗል። ሶስተኛ ላይ ቲሞ ቨርነር ተቀምጧል። 47.7 ሚሊዮን ፓውንድ ወጪ ተደርጎበታል። ቤንቺልዌል 45.2 ሚሊዮን ፓውንድ ወጪ ተደርጎበታል። ቶማስ ፓርቴይ በ45 ሚሊዮን ፓውንድ ነው ከአትሌቲኮ ማድሪድ የውል ማፍረጃው ተከፍሎ ወደ ኤምሬትስ የተዛወረ። ስለዚህ ሰሞኑን በተጠናቀቀው የዝውውር መስኮት ከፕሪሚየር ሊጉ ከፍተኛ ገንዘብ የወጣባቸው አምስት ተጫዋቾች ዝርዝር እነዚህ ናቸው። ከአምስቱ መካከል ሶስቱ የቼልሲ ተጫዋቾች ናቸውና ቼልሲ በደንብ የነቃ ተሳትፎ እንዳደረገ የሚያሳይ ነው ማለት ነው። ስለዚህ ፕሪሚየር ሊጉ በጣም ከፍተኛ ገንዘብ ያወጣበት የዝውውር መስኮት ሆኗል ማለት ነው። ቀደም ዳነሳውት ግን ባለፉት ጥቂት አመታት ከተደረጉት ዝውውሮች አንጻር የዘንድሮ ብዙ አይደለም፣ ግን የኮቪድ-19 መምጣቱን ተከትሎ የዝውውር ሂሳቡ ይቀንሳል ተብሎ ነበር የተገመተው፣ ግን በጣም ጨምሮ የታየበት አጋጣሚ ተፈጥሯል። ለምሳሌ በ2015 1.1 ቢሊዮን ፓውንድ ነበር ፕሪሚየር ሊጉ ወጪ ያደረገው ማለት ነው። 20ውም ክለቦች ለዝውውር ወጪ ያደረጉት በ2015 ይሄ ነበር። በ2016 1.2
1.5 ቢሊዮን ፓውንድ ወጪ አድርገዋል። በ2017 1.46 ቢሊዮን ፓውንድ ወጪ ሆኗል። በ2018 1.3 ቢሊዮን ፓውንድ ነው ያወጡት። በ2019 1.41 ቢሊዮን ፓውንድ ወጪ አድርገዋል። በ2020 1.26 ቢሊዮን ፓውንድ ነው ያወጡት። እና በጣም ከፍተኛ ገንዘብ እንደሆነ የሚያሳይ ቁጥር ነው ማለት ነው። ሌሎች አጫጭር መረጃዎችን ለመጠቆም ከ ዩናይትድ ጋር በተያዘ ሰሞኑን እንግዲህ የተሰማ የሚገኘው በተለይ በቀደምለት በቶተንሃም 6-1 ከተሸነፉ በኋላ ዩናይትዶች የኦሌ ጉናር ሶልሻየር ቆይታ ላይ ብዙ ጥያቄ ተነሳ ለሚገኘው በርካታ አድማጮቻችን በ8222ም ኦሌ አልተሰናበተም ወይ የሚል ጥያቄ ያደረሱ ነው የሚገኙት። እና ከቀድሞ የቶተንሃም አሰልጣኝ ማውሪሲዮ ፖቼቲኖ ጋር ማንቸስተር ዩናይትድ ስሙ እየተያዘ ነው የሚገኘው። ቀደም ባነሳሁት በቶተንሃሙ ከደረሰባቸው ሽንፈት በኋላ የማንቸስተር ዩናይትድ ኃላፊዎች አርጀንቲናዊ አሰልጣኝ አናግረውታል ወይንም ኮንታክት አድርገውታል የሚሉ ዘገባዎች እየወጡ ይገኛሉ። እንደሚታወቀው አሰልጣኙ በቶተንሃም በነበሩት የአምስት አመታት ቆይታ በጣም ስኬታማ ጊዜ እንደነበረው እናስታውሳለን። በተለይ ክለቡን በየአመቱ የቻምፒየንስ ሊግ ተሳታፊ እንዲሆን ማድረግ፣ በዛ ላይ በ2019 የቻምፒየንስ ሊግ የፍጻሜ ተፋላሚ ማድረጉን እናስታውሳለን ፖቼቲኖ። እና ባለፉት 11 ወራት ከቶተንሃም ከተሰናበተ በኋላ ስራ የለውምና በቀጣይ ኦሌ ጉናር ሶልሻየር የሚሰናበት ከሆነ በቀዳሚነት ወደ ዩናይትድ የሚመጣው አሰልጣኝ ማውሪሲዮ ፖቼቲኖ ነው የተባለ ይገኛል። እንግዲህ የኦሌ ቡድን አጀማመሩ ጥሩ አይደለም። ሁለት ጨዋታዎችን ከወዲሁ ተሸንፏል። በፕሪሚየር ሊጉ በክሪስታል ፓላስ እንደዚሁም ደግሞ በቶተንሃም መሸነፉን እናስታውሳለን። በቀጣይ ደግሞ በጣም ከባድ ጨዋታዎች አሉበት። ከኢንተርናሽናል ብሬክ መልስ ኒውካስል፣ ቼልሲ፣ አርሰናል፣ ዩናይትድን የሚጠብቁት ክለቦች ናቸው። በቻምፒየንስ ሊግ ደግሞ ያለፈው አመት የግማሽ ፍጻሜ ተፋላሚዎች አርቢ ላይፕዚግን እና ፓሪስ ሰን ጀርመን ይገጥማልና በእነዚህ ጨዋታዎች ላይ ውጤት ካልቀናው ኦሌ እንደሚሰናበት እየተነገረ ነው የሚገኘው ማለት ነው። ስለዚህ ፖቼቲኖ ወደ ዩናይትድ የሚለው አንደኛው ዜና ነው። ከዚህ ኤዲንሰን ካቫኒ በይፋ 7 ቁጥር ማሊያ ተሰጥቷል ተብሏል። ከዚህ ቀደም አሌክሲስ ሳንቼዝ ለብሶት የነበረው ማሊያ ነው፣ አሁን ለኤዲንሰን ካቫኒ ተሰጥቷል። ከዛ በፊት ማለት ግን የዝውውር መስኮቱ በእንግሊዝ እስከ በቀጣይ 9 ቀናትም ቀጥሎ ይደረጋልና ምናልባት ከዋትፎርድ ኢስማኤል አሳርን ዩናይትድ ሊያስፈርሙ ይችላሉ የሚል ዘገባዎች እየወጡ ነው የሚገኙት። ቀደም ሳነሳው እንደነበረው ኦሌ ጉናር ሶልሻየር ከቀኝ መስመር የሚነሳ የክንፍ መስመር ተጫዋች ይፈልጋል። ሳንቾ የተፈለገበት አንደኛው ምክንያት ይሄ ነው። ከቀኝ መስመር የሚነሳ በጣም ጎበዝ የክንፍ መስመር ተጫዋች ነው እና የሱ ዝውውር ባለመሳካቱ ምክንያት ኢስማኤል አሳርን ከዋትፎርድ ሊያመጡ ይችላሉ ተብሏል። አርሰናልን በተመለከተ ሁለት ወጣት ተጫዋቾችን ማስፈረማቸው ትላንትና ተሰምቷል። ጆኤል ኤዴልሆ የሚባል የ17 ዓመት የክንፍ መስመር ተጫዋችን ከአያክስ አስፈርመዋል። ኒኮላይ ሞለር የሚባል አጥቂንም በ450,000 ፓውንድ ከስዊድኑ ማልሞ ትላንትና አስፈርመዋል። በስቲቭ ቦልድ በሚስለጥ ነው የ23 ዓመት በታች ቡድን ውስጥ ይካተታሉ ተብሎ ይጠበቃል። ሊቨርፑልን በተመለከተ ያው የማርኮ ግሩዌችን ጉዳይ ቅድም አንስቻለሁ፣ በውሰት ወደ ፖርቶ አምርቷል። ከዛ በስተጨማሪ ግን ጀርዳን ሻኪሪ የኮቪድ-19 የተገኘበት ሌላኛው ተጫዋች ሆኗል። ሰሞኑን ሳዲዮ ማኔና ቲያጎ አልካንታራ በቫይረሱ መያዛቸው ይፋ መደረጉ ይታወቃል። ከዛ ውጪ ግን በቀደምለት ሊቨርፑል በአስቶን ቪላ ያልተጠበቀ የ7-2 ሽንፈት ማስተናገዱ ይታወቃልና በዛ ጨዋታ ላይ ግብ ጠባቂው አድሪያን በጣም ብዙ ስህተቶችን ሰርቶ ነበረ። ስለዚህ ብዙ ጥያቄ ተነሳ ነው የሚገኘው እዚህ ግብ ጠባቂ ላይ እና የዝውውር መስኮቱ ከመጠናቀቁ አስቀድሞ የእንግሊዝ የዝውውር መስኮት ማለት ነው የርገን ክሎፕ የስቶክ ሲቲውን ጃክ ቦትላንድ ሊያስፈርሙት ይችላሉ የሚሉ ሪፖርቶች ከትላንትና ምሽት ጀምሮ እየወጡ ይገኛሉ። ጃክ ቦትላንድ ከዚህ ቀደም ስቶክ ሲቲ በፕሪሚየር ሊግ ያለ በጣም በብዙ ክለቦች ይፈልገ የነበረ ግብ ጠባቂ ነው። አሁን ወደ ሊቨርፑል ሊዛወር እንደሚችል መረጃዎች ወጥተዋል። ቼልሲን በተመለከተ የቲሞ ቨርነር ጉዳይ ነው ያለው። ከጀርመን ብሔራዊ ቡድን ስብስብ ውጪ መሆኑ ተሰምቷል። ጀርመን ዛሬ ከቱርክ ጋር በመታረቀው የወዳጅነት ጨዋታ ላይ ቲሞ ቨርነር እንደማይሰለፍ ተነግሯል። እንግዲህ ቼልሲ አጥቂ ጉንፋን መሰል ህመም ገጥሞታል ተብሏል። በዚህ ምክንያት ከጀርመን ብሔራዊ ቡድን ስብስብ ውጪ መደረጉ ነው የተነገረው። የኢንተርናሽናል የወዳጅነት ጨዋታዎች ዓለም አቀፍ የወዳጅነት ጨዋታዎች ዛሬ ምሽት ይደረጋሉ። በተለይ በጣም የሚጠበቀው ጨዋታ በአይቤሪያን ደርቢ ፖርቱጋልና ስፔን ምሽት 3:45 ጀምሮ በሊዝበን ጆዜ አልቫላዴ ስታዲየም የሚያደርጉት ጨዋታ በጣም የሚጠበቅ ይሆናል። በሚቀጥለው ሳምንት የዩኤፋ ኔሽንስ ሊግ ጨዋታ አለባቸው ሁለቱም ሀገራት። በተለይ በሉዊስ ኤንሪኬ የምትሰለጥነው ስፔን ከስዊዘርላንድ ከዩክሬን ጋር ጨዋታ አለበት። የፈርናንዶ ሳንቶሷ ፖርቱጋል ደግሞ እሁድ ከፈረንሳይ ጋር ፓሪስ ላይ ጨዋታ አለባቸው። ሮብ ደግሞ ከስዊድን ጋር ሊዝበን ላይ ይጫወታሉና ለነዚህ ጨዋታዎች ዝግጅት
የሚሆን መርሃ ግብር ዛሬ ከስፔን ጋር ያከናውናሉ። ፖርቱጋል እና ስፔን ሊዝበን ላይ ምሽት ይጫወታሉ። ፈረንሳይ ከዩክሬን ዛሬ ምሽት የሚደረግ ሌላኛው የወዳጅነት ጨዋታ ነው። ኔዘርላንድስ ከሜክሲኮ፣ ጀርመን ከቱርክ፣ ጣሊያን ከሞልዶቫ፣ ስዊዘርላንድ ከክሮኤሺያ ጋር ዛሬ ምሽት የሚከናወኑ ሌሎች መርሃ ግብሮች ናቸው። አርጀንቲና በተመለከተ አዳዲስ ዜናዎች አሉ። አንደኛው የሊዮኔል ሜሲ መመለስ ነው። እንግዲህ ከአመት በኋላ ወደ አርጀንቲና ብሔራዊ ቡድን ሊዮኔል ሜሲ ተመልሷል። እንደምናስታውሰው በኮንሜቦል ለሶስት ወራት ተቀጥቶ ነበር። ሜሲ በኮፓ አሜሪካ ውድድር ወቅት የኮንሜቦል ባለስልጣናትን በጣም በከፍተኛ ሁኔታ ወቅሶ ወርፎ ነበረ። በዛ ምክንያት ለሶስት ወር ታግዶ ነበረ። ከዛ በኋላ ወደ አርጀንቲና ብሔራዊ ቡድን አልተመለሰ ነበር። አሁን ግን ሜሲ አርጀንቲና ደርሷል። አርጀንቲና በቀጣይ በዓለም ዋንጫ በሚቀጥለው ሳምንት ማለት ነው ማጣሪያ ከኢኳዶርና ከቦሊቪያ ጋር በምታደርገው ጨዋታ ሜሲ ይሰለፋል ተብሎ ይጠበቃል። ከዛ በተጨማሪ የቶተንሃም አማካይ ጆቫኒ ሎሴልሶ በጉዳት ምክንያት ከአርጀንቲና ብሔራዊ ቡድን ስብስብ ውጪ መሆኑን እንደዚሁ ትላንትና ይፋ ሆኗል። የ24 ዓመቱ አማካይ ከቶተንሃም ጋር ልምምድ ሲሰራ ጉዳት ገጥሞታል። ሎሴልሶ በዚህ ምክንያት ከአልቢ ሴሌስቲ ስብስብ ውጭ መሆኑ የተረጋገጠ ጉዳይ ነው።